ሰላም ሰላም ውድ ያዷ ሚዲያ ቤተሰቦች እንደምን አላችሁ? እኛ በጣም ደህና ነን። የዛሬ የአርብ የከሳት የስፖርት መረጃዎችን ይዤላችሁ መጥቻለሁ። እጅግ በጣም አጫጭር ናቸው፣ ግን አራት መረጃዎችና ብታውቋቸው የሚጠቅማችሁ ናቸው ብለን እናስባለን። የ2015 ቤትኪንግ ኢትዮጵያ ፕሪሚየር ሊግ አንደኛ ዙር መርሃ ግብር ይፋ ሆኗል። ስለዚህ እንነግራችኋለን። ሊጉ መቼ ይጀምራል፣ በመጀመሪያው ዙር እነማን ተመደቡ፣ የት ስቴዲየም ይካሄዳል የሚለውን በጣም ባጭሩ መረጃ እንነግራችኋለን። በተያያዘም ስያሜ እንዲቀይሩ የተነገራቸው ክለቦች አሉ። ምን አይነት ስያሜዎች ናቸው እንዲቀየሩ የተፈለገው? ከዚህ ጉዳይ ጋር በተያያዘ የኢትዮጵያ እግር ኳስ ፌዴሬሽን ያስተላልፈው ውሳኔ ምን የሚል ነው የሚለውን ነግራችኋለሁ። ሌላኛው መረጃ ይህ የተሰረዘ ውድድርን ይመለከታል። የሴካፋ አካል የሆነ የአፍሪካ ውድድር ዘንድሮ እንደማይካሄድ ተገልጿል። ለመሆኑ የትኛው ውድድር ነው የተሰረዘው? የማይካሄድበት ምክንያትስ ምንድን ነው የሚለውን ትሰማላችሁ። በመጨረሻም በኢትዮጵያ እግር ኳስ ፌዴሬሽን ስር የሚደረጉ ውድድሮች የዝውውር ቀናቸው ተገልጿል። እነዚህም መረጃዎች በጣም ባጭሩ እንነግራችኋለን። ላይክ፣ ሼር፣ ሰብስክራይብ በማድረግ የኢትዮጵያ እግር ኳስና የአትሌቲክስ መረጃዎችን ትሰሙ ዘንድ ስንጋብዛችሁ ደስ እያለን ነው። የ2015 ቤትኪንግ የኢትዮጵያ ፕሪሚየር ሊግ አንደኛ ዙር መርሃ ግብር ይፋ ሆኗል። የፊፋና የካፌ ውድድር ሰሌዳዎችን በማየት ለውድድር ዝግጁ የሆኑ ስታዲየሞችን በመገምገምና የሊጉን ስፖንሰር አስተያየት አካቶ የተዘጋጀው 2015 ቤትኪንግ ኢትዮጵያ ፕሪሚየር ሊግ አንደኛ ዙር ይፋ ሆኗል። ይህ አንደኛ ዙር 15 ሳምንታት መርሃ ግብር አለው። ለፕሪሚየር ሊጉ ተሳታፊ ክለቦችም ዝርዝሩና እጣው ተልኮላቸዋል። መስከረም 20 2015 በባህር ዳር ዓለም አቀፍ ስቴዲየም የሚጀምረው ውድድር ለአምስት ሳምንታት በባህር ዳር ቆይታ ካደረገ በኋላ ወደ ተወዳጇ ከተማ ድሬዳዋ ያመራል። በድሬዳዋም ከስድስተኛ እስከ አስረኛ ሳምንት እንዲሁም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ከ11ኛ እስከ 15ኛ ሳምንት ይካሄዳል። የሁለተኛ ዙር የሊጉ ውድድር መርሃ ግብርም የስታዲየሞችን ሁኔታ ከተገመገመ በኋላ በቀጣይ ለክለቦቹ እንደሚገለጽ ተነግሯል። ድልድሉን ለመመልከት ያህል በመጀመሪያው ሳምንት የተመደቡት ወልቂጤ ከተማ ከአርባ ምንጭ ከተማ አርብ መስከረም 20 ቀን 2015 7 ሰዓት ላይ በባህር ዳር ዩኒቨርሲቲ ስቴዲየም ነው ሁሉም ጨዋታ። ባህር ዳር ከተማ ከኢትዮ ኤሌክትሪክ አርብ መስከረም 20 2015 ከቀኑ 10 ሰዓት ላይ ተደልድሏል። ኢትዮጵያ መድን ከቅዱስ ጊዮርጊስ ጋር የሚፋለም ሲሆን ቀኑን መስከረም 21 2015 ነው። ዕለተ ቅዳሜ 7 ሰዓት ላይ የሚከናወን ጨዋታ ነው። ሌላኛው ድሬዳዋ ከተማ ከሲዳማ ቡና መስከረም 21 ቀን 2015 ዓመተ ምህረት ቅዳሜ 10 ሰዓት ላይ ያደርጋሉ የመጀመሪያ ሳምንት ጨዋታቸውን። ወላይታ ዲቻ ከኢትዮጵያ ቡና ተደልድሏል። እሁድ መስከረም 22 ቀን 2015 ዓመተ ምህረት 7 ሰዓት ላይ ይካሄዳል ይህ ጨዋታ። ሐዋሳ ከተማ ከለገጣፎ ለገዳዲ እሁድ መስከረም 22 2015 ዓመተ ምህረት 10 ሰዓት ላይ ውድድራቸውን ያደርጋሉ። ፋሲል ከነማ ከአዳማ ከነማ ሰኞ መስከረም 23 2015 ቀን የሚያደርጉ ሲሆን ሰዓቱም 7 ሰዓት ነው። ስሙን የቀየረው መከላከያ በአሁኑ መጠሪያው መቻል ከሀዲያ ሆሳዕና ሰኞ መስከረም 23 2015 ዓመተ ምህረት 10 ሰዓት ላይ የሚደረግ ጨዋታ ነው። ይህ የመጀመሪያው ሳምንት የክለቦች ድልድል ነው። የሌሎችን ዝርዝር በፌዴሬሽኑ ድረገጽ እና በቀጣይም በተለያዩ የመረጃ ምንጮች የምታገኙት ይሆናል። ወደ ሌላኛው መረጃ እንለፍ። የኢትዮጵያ እግር ኳስ ፌዴሬሽን ዛሬ 2015 ቤትኪንግ የኢትዮጵያ ፕሪሚየር ሊግ የአንደኛ ዙር መርሃ ግብርን ይፋ ሲያደርግ አንድ ማሳሰቢያ ሰጥቷል። ይህም በፕሪሚየር ሊጉ ላሉና ለአዳጊ ክለቦች የሚመለከት ነው። በዘርና በሃይማኖት ስያሜ የሚጠሩ ክለቦች የስም ማሻሻያ እንዲያደርጉ ማሳሰቢያ ተሰጥቷቸዋል። በእርግጥ ይህ ማሳሰቢያ የትኞቹን ክለቦች እንደሚመለከት በይፋ አልተገለጸም። ነገር ግን የዘርና የሃይማኖት ስያሜ ያላቸው ክለቦች በአስቸኳይ የስም ማሻሻያ እንዲያደርጉ ተጠይቀዋል። ወደ ሶስተኛው መረጃ እንለፍ። በአፍሪካ እንደሚካሄድ ውድድር አለ። ካጋሜ ካፕ ውድድር ይሰኛል። የቀጠናው ክለቦችን የሚያሳትፍ የሴካፋ ካጋሜ ካፕ የዘንድሮ ውድድር እንደማይደረግ የውድድሩ የበላይ አካል አስታውቋል። ይህ ውድድር የሴካፋ አካል ነው። ኢትዮጵያውያንም የሚሳተፉበት ውድድር እንደሆነ ይታወቃል። በ1974 በይፋ እንደተጀመረ የሚነገረው የምስራቅና መካከለኛው የአፍሪካ የክለቦች ውድድር ከ2002 ጀምሮ በሩዋንዳው ፕሬዚደንት ፖል ካጋሜ ስፖንሰር አድራጊነት ካጋሜ ካፕ በሚል ስያሜ እየተከናወነ እንደሚገኝ ይታወቃል።
በዞኑ የሚገኙ የሊጋ አሸናፊዎች ነገር ግን እንደየሀገራቱ ብሔራዊ ፌዴሬሽኖች የውስጥ አሰራር የጥሎ ማለፍ እንዲሁም የደረጃ ተፋላሚዎችን ያሳትፋል። ይህ ውድድር በተለያየ ጊዜያት ያልተከናወነበት ወቅት የነበረ ቢሆንም የዘንድሮን 46ኛ የውድድር ዓመት በታንዛኒያ አስተናጋጅነት ለማከናወን ታስቦ ነበር። ለዚህም ዝግጅት እየተደረገ ነበር። ነገር ግን ዛሬ በወጣው መረጃ ሴካፋ የዘንድሮ ውድድር እንደማይከናወን ገልጿል። ሴካፋ በዋና ዳይሬክተሩ አውካ ጊቺዮ አማካኝነት ይፋ ባደረገው መረጃ መሰረት አባል ሀገራት በፊፋና ካፍ ውድድሮች ተወጥረዋል ብሏል። ውድድሩን ለማከናወን ነፃ ጊዜ ማግኘት አዳጋች በመሆኑ የዘንድሮ ውድድር አይደረግም ሲል ካጋሜ ካፕ መሰረዙን ይፋ አድርጓል። ሀገራችን ኢትዮጵያ እስከ 2008 ድረስ ክለቦችን በዚህ ውድድር አካፍላለች። ትልቁ ውጤት የሚባለው በ2002 ዓ ም ቅዱስ ጊዮርጊስ በውድድሩ ለፍጻሜ በመድረስ ታሪክ መስራት ችሏል። በወቅቱ በሩዋንዳው ኤፒአር ተረቶ ዋንጫ ሳያገኝ ቀርቷል። ቅዱስ ጊዮርጊስ በዚህ ውድድር የሀገራችን ብቸኛው ባለታሪክ ክለብ ነው። በመሳተፍ ግን በርካታ የሀገራችን ክለቦች በዚህ ውድድር ተሳትፎ ያውቃሉ። ሴካፋ ውድድሮቹ ጋር በተያያዘ ሀገራችን ኢትዮጵያ የሴካፋ ከ17 ዓመት በታች ውድድርን ከመስከረም 20 እስከ ጥቅምት 4 ድረስ እንደምታስተናግድ ይታወቃል። ወደ አራተኛውና መጨረሻው መረጃ ልለፍ። በፌዴሬሽኑ ስር የሚደረጉ ውድድሮች የዝውውር ቀናቸው ተገልጿል። የኢትዮጵያ እግር ኳስ ፌዴሬሽን የሚያወዳድራቸው የሴቶች ፕሪሚየር ሊግ፣ የወንዶች ከፍተኛ ሊግ፣ የሴቶች ከፍተኛ ሊግ፣ የወንዶች አንደኛ ሊግ እና ከ20 ዓመት በታች የሊግ ውድድሮች የዝውውር ቀናቸው ታውቋል። በዘርና በሃይማኖት ስያሜ የሚጠሩ ክለቦች ቶሎ የስም ማሻሻያ ካላደረጉ በዚህ ውድድር ላይ ሳተፉ እንደሚችሉም ተገልጿል። በኢትዮጵያ እግር ኳስ ፌዴሬሽን ስር የሚከናወኑ የ2015 የተለያዩ የሊግ ውድድሮች የዝውውር ቀን የሚከፈትበትን ቀን ፌዴሬሽኑ ይፋ ማድረጉ ይታወቃል በዛሬው ዕለት። በዚህም የኢትዮጵያ እግር ኳስ ፌዴሬሽን የውድድር ዳይሬክቶሬት ለተሳታፊ ክለቦች መረጃ ልኳል። በመረጃው መሰረት የ2015 ሴቶች ፕሪሚየር ሊግ እና የሴቶች ከፍተኛ ሊግ፣ የወንዶች ከፍተኛ ሊግ እና አንደኛ ሊግ እንዲሁም ከ20 ዓመት በታች ውድድሮች ላይ የሚሳተፉ ክለቦች ዝውውር መፈጸም የሚችሉት ከጳጉሜ 4 2014 እስከ ህዳር 15 2015 እንደሆነ ጠቁሟል። በተያያዘም ፌዴሬሽኑ ከ2015 ጀምሮ በሁሉም የሊግ ውድድር ላይ የሚሳተፉ ክለቦች ከዘርና ከሃይማኖት ነፃ የሆነ የክለብ መጠሪያ ስያሜን በመስጠት የከፍተኛ ሊግ መመዝገቢያ 20,000 ብር፣ ለሌሎች ውድድሮች ላይ የሚሳተፉ ደግሞ 10,000 ብር በመያዝ የተቀመጡ መስፈርቶችን በማሟላት እንዲመዘገቡ ጥሪ ተላልፏል ማለት ነው። በዛሬው ዕለት ውድ የአድዋ ሚዲያ ቤተሰቦች ለዛሬ ከሰዓት የያዝንላቸው የስፖርት መረጃ እነዚህን ይመስላሉ። አድዋ ሚዲያ ላለፉት 2 ወራት የተለያዩ ስፖርታዊ መረጃዎችን ወደ እናንተ እያደረሰ ነው። እነዚህ ስፖርታዊ መረጃዎች ከኢትዮጵያ ጋር የተገናኙ የኢትዮጵያ አትሌቲክስ ስፖርት እንዲሁም የኢትዮጵያ ስፖርተኞችን ታሪካዊ ተሳትፎ የሚያሳዩ አሁንም እየደመቁ ያሉ አትሌትና እግር ኳስ ተጫዋቾችን የሚያበረታታ ስራዎችን እየሰራ እንገኛለን። ሀሳብ አስተያየት ካላችሁ ልንቀበል ዝግጁ ነን። ቢስተካከል ቢሆን የምትሉትን ኮሜንት ላይ ጻፉልን። ስለ ኢትዮጵያ እግር ኳስና ስለ ቻ እንዲሁም ስለ አቡበከር ናስር የተለያዩ ዘገባዎችን ስንሰራ ቆይተናል። ብትመለከቷቸው ተወዷቸዋላችሁ። ላይክ፣ ሼር፣ ሰብስክራይብ በማድረግ ሁልጊዜ የምንለቃቸውን ስፖርታዊ መረጃዎች እንድታገኙ በዚህ አጋጣሚ እንጋብዛለን። የዛሬን አበቃው። መልካም ጊዜ። ቻው ቻው።